አንቺ ነሽ ከውጭ መጣች የተባልሽው? ከየት ነው የመጣሽው? ተበላሻለ። ኧረ እንደው ጌታዬ፣ እንደው ምን አደረኩ? እንዲህ ደፋር ሳታደርገኝ እንደው እድሜን ጨረስኩት። ይሁንስ ይሁን፣ እስተብዶ በይ። ኧረ እንደው አነጋገሩ አየኔ ልጆች፣ እነዚህ አስጠቂዎች። እውነቴን ነው፣ ሲጠየቁ እኮ እዚህ ነን ያሉ። ይገርምሻል፣ አንዷ ለንዶን ነች፣ አንዷ አሜሪካ ነው። ምን እንዳንቺ ደፋር እንደሆኑ እንደ ዱባይ በገቡ ይከብዳል ላይምሮ። እንዴት ነው ግን ትሰራላችሁ ዱባይ? ፍራንክ ይሰጧችኋል? ነው እንዴት ያለሽ አጉራ ዘለልነሽ ማክሽ ያቺ ተይ። ምንድነሱ ግን ዘለ የሰው ክብር የምትነቂው ነገር አለ። ምን አድርግ? አጉራማ አድርጎ ነው የዘለለችው። አሁን እኮ አጉር ነው ምትል እንዲ። አንዳንዴ እኮ አንጀቴ ራስ ታደርገኛለ። I hope not.